ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? አማራ ብሔራዊ ንቅናቄ አብን አመራር የሆነው ክርስቲያን ታደለ በአሁኑ ሰዓት በአዲስ አበባ ፖሊስ ኮሚሽን 3ኛ ፖሊስ ጣቢያ ታስሮ እንደሚገኝ ይታወቃል። ወደ 2 ወር አካባቢ ይጠጋዋል ከታሰረ። ከዛ ሆኖ በትላንትናው ለት የለቀቀው አንድ ጽሁፍ አለ። የጽሁፉ እንግዲህ የአማራ ብሔራዊ ንቅናቄ ዋና የፌስቡክ ፔጃቸው ላይ ነው ሰፍሮ የሚገኘው። በዚህ ጽሁፍ ላይ ያነሳው አንድ ነጥብ እጅግ በጣም የሚያሳዝን ነጥብ ሆኖ አግኝተነዋል። በተለይ ስለ ብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ ጉዳይ የጻፈው እጅግ ነው ልባችንን የሰበረው። ከዚህ በፊት በዘገብነው ዘገባ መሰረት የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ እርጉዝ መሆናቸውንና ተገቢውን የጤና ክትትል እየተደረገላቸው እንዳልሆነ እንዲሁም በጨለማ ክፍል ታስረው ለጽንሳቸውም ለሳቸውም አደጋ በሚሆን ሁኔታ ውስጥ እንዳሉ ዘግበን ነበር። ይህ እንግዲህ በክርስቲያን ታደለ በዚህ ጽሁፍ ላይ እንግዲህ በደረሰባቸው መጉላላትና ተገቢውን ክትትል ባለማግኘታቸው ጽንሱ መውረዱን እንግዲህ ነው የጻፈው። እንዳልናችሁ የጽሁፍ የክርስቲያን ታደለ ነው። ሙሉ ጽሁፉን በእንደዚህ መልክ እናቀርብላችኋለን። እስከመጨረሻው ተከታተሉን። አጉሜን የህሊና ስረኞች ሳምንት ብላችሁ አስቡን ይላል የክርስቲያን መልእክት ከአዲስ አበባ ፖሊስ 3ኛ ፖሊስ ጣቢያ። ይሄን የባለ ተረኞች ገመና ለመጻፍ የተገደድኩት በዋናነት አንድም የጳጉሜን ወር የሰላም ሳምንት በማለት አስሮ የከፈነውን ፍትህ ለመሞሸር ሽር ጉድ የሚለውን አካል ለመሞገት፣ ሁለትም ለፍትህና እኩልነት ናፋቂ ኢትዮጵያውያን በተለይ ሩጠው ያልጠገቡ እንቦቃቅላዎችን ጭምር መስዋዕትነት ከፍሎ ያስገኘውን የለውጥ ጭላንጭል በብልጣብልጥነት ነጥቀው ከመቼውም ጊዜ በከፋ ሁኔታ ህልውናው አደጋ ላይ ለወደቀው የአማራ ህዝብ እየሆነ ስላለው ሁሉ መረጃ ለመስጠት ነው። ሁሉም እንደምታውቁት የሰኔ 15ቱን ክስተት ተከትሎ በርካታ ወገኖች ከጉዳዩ ጋር በተያያዘ ተጠርጥራችኋል በሚል ሽፋን በገፍና በግፍ ከታገትን እነሆ 2 ወራት አለፉ። በወንድሞቻችን ግድያ የምንጠረጥራቸው ተረኞች ራሳችንን መጠርጠራቸው ሳይንስ አሁንም በራሳችን የሐዘን ድንኳን ውስጥ አማራ ጠልነታቸው በተለመደው የአፓርታይድ ጋን ሾመው የፍትህ ጠላ ነው ተጋበዙልን ማለታቸው ለህዝብና ህዝባዊ ኃላፊነት ያላቸው ንቀት የሚያሳይ ነው። ተረኞች ንቃተ ፖለቲካቸው የተሻለ የተባሉትን ሁሉ የአማራን የህልውና ትግል የሚመሩ ተቋማትን አደረጃጀቶችን አመራርና አባላትን በአማራነታቸው አንገት ያልደፉ የጉልበት ሰራተኞችን ጭምር በግፍ ማሰራቸው በትረ ስልጣን በጨበጡ ማግስት የአማራ ብሔርተኝነትን እናጠፋለን ሲሉ የዛቱትን ለመተግበር ወቅትና አጋጣሚ ተጠቅመው በእቅድ እየተንቀሳቀሱ መሆናቸውን ያረጋግጥልናል። በዚህ ጫጭር ማስታወሻ ለጽፈላችሁ የምፈልገው ቁም ነገር የዶክተር አብይ አህመድ አስተዳደር አስሮ የፖለቲካ ስለላ እየሰራብን የመሆኑን ጉዳይ ነው። ምናልባትም ይህ ጉዳይ በዓለም የስለላ ታሪክ እጅግ ቀሽሙ ስለላ ተብሎ የሚታወስ ይሆናል። ተጠርጥረን የታሰርነው ከሰኔ 15ቱ የወንድሞቻችን ግድያ ጋር በተያያዘ የሚል ሽፋን ተሰጥቶት በምርመራ ወቅት ግን 27 ዓመት የት ኖራችሁ ነው? አብይን ታደንቁታላችሁ ወይ? አርፋችሁ አትኖሩም ወይ? ፖለቲካ ለእናንተ ምን ያደርግላችኋል? ወዘተ የሚሉ ናቸው። አብንን እናፈርሰዋለን ያለው መርማሪ ፖሊስ ንግግር ግን በናዝሬት የኦዴፓ ዴፓ የጋራ መድረክ ላይ ኮሎኔል አብይ የተናገሩት መሆኑን ለማናውቅ እኛ የቀሽሙን ስለላ ስክሪፕት ደራሲ ያረጋግጥልን ነበር። ዓላማው የአማራው የህልውና ትግል ተቋማትን አብን፣ አስራት፣ አተማ፣ የአማራ ልዩ ኃይል ማፍረስ በሆነው ሴራ ኮሎኔል አብይ ባወገዙት የሽብርተኝነት አዋጅ መከሰሳችን በርግጥ በበዓለ ሲመታቸው ወቅት ዋናው አሸባሪ ራሱ መንግስት ነው ሲሉ የተደመጡትን ያረጋገጠ ነው። በእገታ ተይዘን ከምንገኘው ውስጥ የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋን ጉዳይ ባወጋችሁ ለዚህ ከበቂ በላይ ማስረጃ ይሆናል።
ወይዘሮ ደስታ የብርጋዴር ጀነራል አሳምነው ጽጌ የልጆች እናትና ህጋዊ ባለቤት ናቸው። የታሰሩት ባለቤታቸውን በቀበሩበት ማግስት ነው። ወይዘሮ ደስታ በተያዙበት ወቅት የሁለት ወር እርጉዝ ነበሩ። ተረኞች ጨለማ ቤት ዘግተው በሌሊት ያለ ፍርድ ለረጅም ሰዓት ባደረጉባቸው ወከባ ያው እነርሱ ምርመራ ነው የሚሉት ጽንሱ ሊወርድ ይችላል። ወይዘሮ ደስታ ውርጃ ቢያጋጥማቸውም ግን ተገቢውን ህክምና ማግኘት አልቻሉ። የሰነ ልቦና አማካሪ ተገኝቶ ድጋፍና ክትትል አላደረገላቸው። ይህ ሁሉ የሆነው የኢትዮጵያ እናቶች ይጸልዩልኛል የሚል መሪ ባለበት ሀገር 50% ካቢኔዎች በሴቶች ባዋቀረች ኢትዮጵያ የሴቶች ሰብአዊ መብት ተሟጋች እህት የጠቅላይ ፍርድ ቤት ፕሬዝዳንት ሆነው በሚሰሩበት ወቅት በመሆኑ በወይዘሮ ደስታ ላይ የደረሰውን ግፍ ለየት ያደርገዋል። እናም ለጠቅላይ ሚኒስትር ዶክተር አብይ ነገሩልኝ። የኢትዮጵያ እናቶች ይጸልዩልኛል ያሏቸው የዋህ ልቦች በወይዘሮ ደስታ አሰፋ የተደረገውን ቢሰሙ ጸጉር ነሽተው ያዝኑቦታል በሉልኝ። በከንቱ የተቀጩ የወንድሞቻችን ነፍሳትም ወደ ራማ ይጮህቦታል። የአማራ ህዝብስ እንዲጠፋ ስለተፈረደበት ዘር ዝም የሚል ይመስሎታል? ስለ ፍትህና እኩልነት የሚታገሉ ወገኖችን በግፍ በማገት ሰላምና እርቅ አይነግስም። ሰላም ያለ ፍትህ ከነፍስ የተለየ ስጋ ማለት ነው። ስለሆነም ለፍትህና እኩልነት ናፋቂ ኢትዮጵያውያን፣ ለዲሞክራሲ ኃይሎች በተለይም ለአማራ ህዝብና ወጣቶች የማስተላልፈው መልእክት ቢኖር በተረኞች እገታ ስር የምንገኝ ወገኖች የሆነብን ሁሉ ስለ ፍትህና እኩልነት በመታገላችን በተለይም የዘር ፍጅት እየተፈጸመበት ስላለው አማራ ልሳን በመሆናችን በመሆኑ በዚህ የተነሳም የሚመጣውን እስር ከጫጉላ ሰማዕታትንም ከጽድቅ የምንቆጥር መሆኑን የህዝባችንን ህልውና በማረጋገጥ ማህበራዊ ፍትህ የሰፈነባት ዲሞክራሲያዊት ኢትዮጵያ ለመገንባት ከመቼም ጊዜ በላይ አንድ ልብ መካሪ አንድ ቃል ነጋሪ መሆን የተገባ መሆኑን ታናሻቹ ያደራ መልእክቴን አስተላልፋለሁ። ደግሞም የሆነ ያለው ሁሉ የማሸነፋችን ምልክት የድል ዋዜማ ላይ የመገኘታችን አብሳሪ ነው። ሲመሽ ነገ ጀምበራት ተጣም ብዬ ተጠራጥሬ እንደማላውቅ ሁሉ የአማራ ትግልም አያሸንፍ ይሆን የሚል ቅንጣት ስጋት አይገባኝም። ጀምበርም ተወጣለች፣ ትግላችንም ያሸንፋል። ለተረኞችም ኡነተኛ ፍትህ ምን እንደሆነ እንገልጽላቸዋለን። እስከዚያው ግን የ2011 ጳጉሜን የህሊና አስረኞች ሳምንት ብላችሁ አስቡን። ክርስቲያን ታደለ ጸጋዬ ገብርዬ ከአዲስ አበባ ፖሊስ ኮሚሽን 3ኛ ፖሊስ ጣቢያ የህሊና አስረኛ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።